ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የወቅታዊ ጉዳይ ፕሮግራማችን ነው። እንደተለመደው አንድ እንግዳ እዚህ ስቱዲዮ ጋብዘናል። የዛሬው እንግዳዬ የፖለቲካል ሳይንስ መምህር ተባባሪ ፕሮፌሰር ረሳ ጸሐዬ ናቸው። ከእሳቸው ጋር የተለያዩ ጉዳዮች በሀገሪቷና በክልሉ ያሉት የፖለቲካዊ ጉዳዮችን ማለት ነው እያነሳን አብረናችሁ እንቆያለን። መልካም ጊዜ። እንኳን በሰላም መጡ። አመሰግናለሁ። እንግዲህ በትግራይና እንዲሁም ደግሞ በፌዴራል መንግስት በአሁኑ ወቅት የተለያዩ ጉዳዮች አነጋጋሪ የሆኑ ጉዳዮች የሚከሰቱበት ወቅት ላይ ነን ያለ ነው። መንግስትና ሀገር ምን ማለት ነው? መንግስትና ሀገር የሚሉ ጉዳዮች ሰሞኑ ሲነሱ እንሰማለን እና በትግራይ ክልል መንግስትና በፌዴራልም ምን ማለት ነው? ልዩነቱስ ምንድን ነው ከሚለው እንጀምራለን። እሺ፣ አመሰግናለሁኝ። ምናልባት ቀለል ያለ ትርጉም አስይዘን እንጀምረው እና መጀመሪያ ሀገር በምን ዲፋይን ይደረጋል? መሰረታዊ የአገር መገለጫዎች የሚባሉ ነገሮች አሉ። አንደኛ የህዝብ አገር በህዝብ እንደሚገለጸው በዛ የሚኖሩ ህዝቦች፣ ብሔሮች ሊሆን ይችላሉ፣ ህዝቦች ሊሆን ይችላሉ። ይህንን ስለዚህ አገርን የሚሸከም ህዝብ መኖር አለበት፣ ፖፑሌሽን የምንለው። ሁለተኛ አገር ግዛት ሊኖረው ይገባል። ስለዚህ ግዛት ስንል ኢንተርናል ሶቨሬንቲን ይመጣል እና ኤክስተርናል ሶቨሬንቲ ደግሞ ኢንተርናሽናል ቦርደርስ ይኖረዋል። በግዛት የሚገለጽ ነው አገር ሁለተኛው መገለጫው። ሶስተኛው እውቅናም ይጠይቃል አገር፣ የሌሎች አገሮች እውቅና። ያ ማለት ይሄ ግዛት ያለው ይህን ህዝብ ያለው መንግስትን ያለው አገር ኢትዮጵያ የሚባል ወይም ኤርትራ የሚባል የሚል ሌሎችን እውቅና እንዲሰጡትና ከዛ ግንኙነታቸው አገርን ከሚወክል መንግስት እንዲሆን። ስለዚህ ያ መንግስት አይደለም፣ በዩናይትድ ኔሽን እውቅና የሚሰጠው ለአገር ነው፣ ለመንግስት አይደለም። ግን መንግስት አገርን ስለሚወክል በዋና ግንኙነቱ የመንግስት ተወካይ ሆኖ ያመጣል። አራተኛ የአገር መገለጫ መንግስት መሆን አለበት። መንግስት ደግሞ ሁለት መሰረታዊ አላማዎች አሉት። አንደኛ ግዛቱን የመጠበቅ ኤፌክቲቭ ሴኩሪቲ ኮንትሮል ሊኖረው ይገባል ማለት ነው። ስለዚህ የግዛት አንድነቱን የማስጠበቅ አቅም ያለው መንግስት ማለት ነው። ከውጭ ወረራ የሚከላከል በውስጥ ደግሞ ህግና ስርዓትን የሚያከብር የመንግስት ትልቁ የመጀመሪያና ፋንዳሜንታል ዴፊኒሽን መንግስት ማለት የመጀመሪያው ትርጉሙ ህግና ስርዓት የሚያከብር ማለት ነው። ያ ማለት ህግና ስርዓት የሚያከብር ማለት ሞኖፖሊ ኦፍ ቫዮለንስ ማለት ኃይልን የመጠቀም መብት ለመንግስት ለአገር ነው የሚሰጠው። አገር ደግሞ በመንግስት ስለሚወከል መንግስትን ይህንን ኃይልን የመጠቀም ሙሉ መብት ሴንትራላይዝ ያደርገዋል ማለት ነው። ኃይልን የመጠቀም ማለት ምን ማለት ነው? ህግና ስርዓትን የሚረብሹ ነገሮች ካሉ ይህን መንግስት ህግና ስርዓትን የሚያከብሩ ኃይላት አለ፣ ፖሊስ አለ፣ መከላከያም አለ፣ ሌሎችን ተጠቅሞ ህግና ስርዓት እንዲከበር የማድረግ አቅም ነው። ስለዚህ ሞኖፖሊ ኦፍ ቫዮለንስ የመቆጣጠር አቅም ያለው መንግስት መኖር አለበት። ስለዚህ ኢንተርናሊ ሎው ኤንድ ኦርደር የሚያስከብር፣ ኤክስተርናሊ ደግሞ ከሌሎች አገሮች የሚመጡ ወረራ የሚከላከል። ስለዚህ የአገር ሉዓላዊነት ማለት ከውጭ ወረራና ከውስጥ ችግሮችን የሚከላከል ኤፌክቲቭ ሴኩሪቲ ኮንትሮል ሊኖረው የሚገባ ነው መንግስት። ሌላ ፖለቲካል ኮንትሮል ያስፈልገዋል። ፖለቲካል ኮንትሮል ማለት ዜጎቹን ሊመርጡት ይገባል መንግስት። ይህ መንግስት የእኛ ነው ብሎ አገርን ወክሎ እንዲያስተዳድር፣ ፖሊሲ እንዲያወጣ፣ የዜጎች ሰብአዊና ዴሞክራሲያዊ መብቶች እንዲያስከብር፣ ልማት እንዲያመጣ፣ ማህበራዊ ፍትህ እንዲያመጣ፣ ይህንን በህዝብ የተመረጠ መንግስት መሆን አለበት። ፖፑላር ሶቨሬንቲ እንለዋለን። ፖፑላር ሶቨሬንቲ ማለት ህዝብ ይሁንታ የሰጠው መንግስት ማለት ነው። ስለዚህ የስልጣን ባለቤት በአንድ አገር ህዝብ ነው። ያ መንግስት አገርን ወክሎ ህዝብን ወክሎ እንዲያስተዳድር እንዲመራ መንግስትን ያስፈልጋል። ስለዚህ ኢፌክቲቭ ፖለቲካል ኮንትሮል ሊኖረው ይገባል ማለት ነው። ፖለቲካል ኮንትሮል ማለት በህዝብ ይሁንታ ያለ መንግስት ማለት ነው። ህዝብ ይሁንታ ከሰጠው ያ መንግስት አቅም አለው ማለት ይሁንታ ሌጂትመሲ የምንለው። ስለዚህ አገር እነዚህ ሁሉ የያዘ ነው። ህዝብ አለ፣ ግዛት አለ። ህዝቦች ደግሞ የራሳቸው ባህል መገለጫ ያላቸው በታሪክ በቋንቋ ስነልቦና አንድነትና በኢኮኖሚ መስተጋብር የሚገለጹ ናቸው ህዝቦች ስንል ማለት ነው። በግለሰብም በግሩፕ ኢንዲቪጁዋል ራይትና ግሩፕ ራይት የምንለው በእኛ ዜጋና ብሔር መብት የምንለው አለን። ብሔሮችም አሉ፣ ዜጎችም አሉ። ዜጎች እንደ ግለሰብ ማንኛውም ሰው በኢትዮጵያ ዜግነት እስከተቀበለ ድረስ መኖር ይችላል። እነዚህ ግለሰቦች ግን ተሰባስቦ ወደ ብሔር ሊያድግ ይችላሉ። በጋራ ሆነን ነው የምንከላከለው ባህላችን፣ ቋንቋችን። በጋራ የሚያስብላቸው ደግሞ በቋንቋ በባህል በታሪክ በአስፓይሬሽን። አስፓይሬሽን ማለት ነገ ምን እንሆናለን። ላይክ ትግራይ እንደ አንድ ግሩፕ ሆኖ ትግራይ የሚፈልገው ባህል፣ ቋንቋ፣ ታሪክ አለው፣ ራዕይ ደግሞ አለው። በኢትዮጵያም ይሁን በዓለም ትግራዋይ ምን መሆን አለበት ብሎ። ስለዚህ በዛ ውስጥ በትግራዋይ ውስጥ ያሉ ህዝቦች ባህል፣ ቋንቋ፣ ስነልቦና፣ የኢኮኖሚ መስተጋብር ሼር ያደርጋሉ ማለት። ስለዚህ ኢንዲቪጁዋልስ አሉ፣
እኔ አንድ እንደ አንድ ትግራዋይና እንደ አንድ ግለሰብ መደር ይችላልው እንደ ትግራዋይ እነዛ ባህሎችን የማበልጸግ እሱ አካሌ መሆን ግዴታ ይጣልብኛል ማለት ነው። እንደ ግለሰብ ደግሞ ማንኛው ሰው በሰው ሆኖ ስለተፈጠረ እነዚህ ናቹራልና ዴሞክራሲያዊ መብቶችን የመጠቀምና እነዚህ ሁሉ ስታይ አገር ሰፋ ያለ ትርጉም አለው በዚህ ይገለጻል ማለት ነው። መንግስት ደግሞ እነዚህ ሁኔታዎችን የመምራትና የማስፈጸም ህዝብን ከጥቃት የመከላከል ግዛትን ከውጭ ወረራና ከውስጥ አለመረጋጋት የመከላከል ፖሊሲና ስትራቴጂ አውጥቶ ህዝቦቹን ወደ ተሻለ የዴሞክራሲና የልማትን ማሸጋገር ሌላ ደግሞ ዓለም አቀፍ አሁን ያለን ዓለም ኢንተርናሽናል ኦርደሩ የስቴቶች ነው። አሁን ለየት ያለ ከዚህ በፊት እስከ 1991 የሁለተኛ የኮልድ ዋር መቀያ የነበረ በተለይም ደግሞ እስከ 2ኛ ዓለም ጦርነት ከዛ በፊት አገሮች ነው የሚታወቁት ግለሰቦች ቡድኖች አይታወቁም። ኢንተርናሽናል ሪሌሽንስ ማለት የአገሮች ግንኙነት ነው። ከዛ በኋላ ግን አገሮች ብቻቸው አይደሉም። ሌሎች ነን ስቴት አክተርስ የምንላቸው የተደራጁ ኃይሎች፣ ግል ድርጅቶች፣ ሂማን ራይት ኢንስቲትዩሽንስ፣ ሚዲያ እነዚህ ሁሉ ነን ስቴት አክተርስ የምንላቸው እነሱም በኢንተርናሽናል ኦርደሩ ኮንትሪቢዩት ያደርጋሉ። ስለዚህ አገርና ስቴት ነን ስቴት አክተርስ የምንለው አገርም ይወከላል። አሁንም አገር ኢምፖርታንት ነው በአለም አቀፍ ግንኙነት ግን ከአገር ሌላ ደግሞ አሉ የተደራጁ ኃይሎችና ስለዚህ መንግስት እነዚህ መስተጋብሮችን የሚመራ ማለት ነው። ኢንተርናሽናል ሪሌሽንስ የሚመራ ነው። ስለዚህ ለዩነት በዛ ያለ መንግስትን የአገር መገለጫ የሆኑን የሚመራና የሚከላከል ነው። መገለጫ ያልናቸው ህዝብ አለ፣ ቦርደር አለ፣ ግዛት ማለት ነው። እቁና አለ፣ ኢትዮጵያ ነው እቁና ያላት በየኤን ሴክሬታሪ ጀነራል የተመዘገበ ኢትዮጵያ ናት። ፒፒም አይደለም፣ ኢሃደግም አይደለም። መንግስታት ስለሚቀያየሩ ማለት አገር ረጅም ጊዜ ስለሚቆዩ ነው። መንግስታት ግን ይቀያየራሉ፣ በምርጫም ይቀየራሉ፣ በአመጽም ይቀየራሉ። ስለዚህ ለመንግስት ዩናይትድ ኔሽን ለመንግስት አይደለም እቁና የሚሰጠው ለአገሮች ነው እቁና የሚሰጠው። ስለዚህ በእቁና በተሰጠው አገር ግን ይሄንን ኢንተርናሽናል አፌርስ የሚመራ መንግስት ይሆናልና አንዳንዶቹ ሀገሮች በጣም ዴሞክራቲክ ሆኖ እቁና ያትልቅ ቦታ ያላቸው አሉ ላይክ በአውሮፓና በአሜሪካ እንደምናየው። ሌሎች ደግሞ የወደቁ ሀገራት ሆኖ ግን ስማቸው በዩናይትድ ኔሽን ስላሉ ብቻ ኤግዚስት ያደረጉ አሉ ላይክ እንደ ሶማሌ ማለት ነው። ሶማሌ ማለት ኮላፕስድ ስቴት የምንለው ነው። አንድ የተማከለ መንግስት የለው ግን በአለም አቀፍ ስቲል ሶማሌ የሚባል ሀገር አለ። ሶማሊላንድ እቁና አልተገኛት አላገኘችም። ስለዚህ በዩናይትድ ኔሽን እቁና የሚያገኙ ሀገሮች ናቸው። መንግስታት ግን ይህንን እውቅና ያገኘ ሀገር ወክሎ የሚመሩ ብለን መተርጎም እንችላለን ማለት ነው። አሁን ያለው ሁኔታ ስንመለከት በተለይ በትግራይና በፌደራል መንግስት ያለው ሁኔታ ፍጥጫ የተሞላበት እንደሆነ ይታያልና ከጅምሩ አብይ አህመድ ወደ ስልጣን ከወጡ ወዲህ የትግራይ ህዝብና መንግስትም በበጎ አይን ነበር የተመለከቱት። ማለትም በአወንታ ነበር የተመለከቱት ለውጥ በሚል መፈክር ሲወጡ ለውጡ አብረው ከዘመሩ ክልሎች መካከል ናቸው። አሁን ያለው ሁኔታ ግን እጅግ የተራራቀ ሁኔታ የመራራቅና የመለያየት ሁኔታ ይታያልና ይህን እንዴት ሊፈጠር ቻለ? ማለት ምክንያቱ ምን ሊሆን ይችላል? ሁለት ምክንያቶች አሉ ብዬ እወስዳለሁ። አንደኛ ታሪካዊ ምክንያት አለው። ሁለተኛ ደግሞ አብይ ከመጣ በኋላ ሂደቱ በተፈለገው ስላልሄደ የተፈጠረ ክስተት ዳይናሚክስ የምንለው አለ። ታሪካዊ ምክንያቱ በግልጽ ትግራይ በአፍሪካ ቀንድ የፌዴራሊስት ፖለቲካ አስተሳሰብ መሰረት የሚባል ነው። የትግራይ ህዝብ ማለት የራሱን ነፃነት ይከላከላል፣ ባህልና ቋንቋን ያበለጽጋል። ለረጅም ጊዜ ትግራይ የሚባል ክልል አለ። በፌዴራሊዝም ይሁን በአህዳዊም ይሁን ትግራይ የሚባል ኢንቲቲ አለ፣ ከድሮ ከቅድመ አክሱምና ከዛ ቀጥሎ የመጣ። ስለዚህ ግን የትግራይ ልየት የሚያደርገው የራሱን ነፃነቱን ያስጠብቃል፣ ሌሎቹ ደግሞ ራሳቸው እንዲሆኑ ይህንን ምን ፈጠረ? የፌዴራላዊ ፖለቲካ አስተሳሰብ የሚባል የትግራይ ሂዶ ሌሎችን ወሮ ባህላቸው፣ ቋንቋቸው፣ ታሪካቸው እንዲቀይሩና ከዛ ትግራዋይ እንዲሆኑ የማድረግ ታሪካዊ ሂደትም የለውም። ስለዚህ ምን ፈጠረ? ይህንን የትግራይ የፌዴራሊስት ፖለቲካ አስተሳሰብ በታሪክ ነው የመጣ። ስለዚህ ትግራይ በኢትዮጵያ እንቅስቃሴዋን የህዝባዊ አመፅም የስርዓተ መንግስት ማዕከል ነው። ትግራይ ከአክሱምም ከዛ የወሰድ ነው፣ የነፃነት ማገር ነው። አድዋን መውሰድ እንችላለን። ኢትዮጵያ ዘ ኦንሊ ኮሎናይዝ ያልተደረገ ሀገር የምንልበት በዚህ ነው። የማጨው ትግልም መውሰድ እንችላለን። ከዛ በኋላ የውስጥ ጭቆና ለመታገል እየተደረገውም ራሱ የውስጥ ጭቆና ለመታገል የገበሬዎች አመፅ፣ የተማሪዎች አመፅ፣ የህወሓት የመራው የ17ኛ ትግል ይሄ ሁሉ ሲመጣ ትልቁ ጥያቄ ምንድን ነው? ኢትዮጵያ
እንዳ ሀገር በአጼ ምኒልክ የመጨረሻ ቅርጿን ስትይዝ በአጼ ቴዎድሮስ ተጀምራ ሞደርን ኢትዮጵያ በአጼ ቴዎድሮስ ተጀምራ በአጼ ዮሐንስ ቀጥሎ በአጼ ምኒልክ የመጨረሻ ቅርጿ ያዘች በአጼ ምኒልክ ነው። በዛን ጊዜ አጼ ምኒልክ የተከተሉት ሀገር አጼ ዮሐንስ ፌደራሊስት ነው የተከተሉት፣ ንጉሰ ነገስ ነው የሚባሉት። ለሌሎቹ ግብር እስከገበሩ ድረስ ግዛታቸው ማስተዳደር ይችላሉ። ግብር መገበራቸው ዮሐንስ ደግሞ ንጉሰ ነገስ መሆኑን እውቅና መስጠታቸው ሁለቱ ነው የሚጠብቅባቸው። ይህንን ካደረጉ የራሳቸው ባህልም ቋንቋን እናስተዳድር እንዲኖራቸው። የአጼ ምኒልክ ይህንን ሪቨርስ አደረጉት። የተማከለ መሆን አለበት፣ በአራት ኪሎ የተቀመጠ። ስለዚህ እነዛ ዳር ደንበር ያሉ ክልሎች፣ አሁን ክልሎች የምንላቸው ሶማሊያ፣ አፋር፣ ትግራይ፣ ቤንሻንጉል፣ ጋምቤላ፣ እነዚህ እነሱ ወደ መሀል ወደ አዲስ አበባ ማዕከል ያደረገ አስተሳሰብ መቅለጥ አለባቸው የሚል ነው። ማለት አሲሚሌት ማድረግ አለባቸው፣ ቋንቋቸው፣ ባህላቸው፣ ታሪካቸው ከዛ ከማዕከል የሚሰጥ መሆን አለበት የሚል ነው። ይህንን ሲሆን ትግራይ እስከ መጨረሻ እየታገል ነው የቆየ፣ በአጼ ምኒልክም በአጼ ኃይለስላሴም በደርግም አይሆንም ተብሎ ይህንን ቋንቋን ታሪክ ይባል። መጨረሻ ላይ ህወሓት የመራው የ17 ትግል ድል ሲያደርግ የኢትዮጵያ ነባራዊ ሁኔታ ኢትዮጵያ የብሔር ብሔረሰብ አገር ናት። ብሔር ብሔረሰቦች ደግሞ የብሔር ጥያቄ መመለስ አለባቸው። የብሔር ጥያቄ ማለት ደግሞ የራሳቸው ክልል እንዲኖራቸው እውቅና ህግና ፖለቲካ እውቅና እንዲያገኙ። ህጋዊና ፖለቲካ እውቅና ማለት ኢትዮጵያ የብሔር ብሔረሰብ አገር መሆኗን፣ እነዚህ ደግሞ የራሳቸው ዩኒክ የሆነ ባህልና ታሪክ እንዳላቸው፣ ይህንን ባህልና ታሪክ ስርዓተ መንግስት እና አስፓይሬሽን ራሱ አስፓይሬሽን እንዲፈጥሩና ይህንን ማድረግ ከፈለጉ ደግሞ የራሳቸው መስተዳደር እንዲኖራቸው፣ በኢትዮጵያ ሉዓላዊ ግዛት ውስጥ የራሳቸው አስተዳደር እንዲኖራቸው ፌዴራሊዝም መጣ። ያ ፌዴራላዊ አስተሳሰብ ከትግራይ አስተሳሰብ የመጣ ነው። ስለዚህ ይህን ፌዴራላዊ አስተሳሰብ በቀጥታ ከማን ጋር ይጋጫል? ይህ የአራት ክልል አስተሳሰብ የምንለው አህዳዊ አስተሳሰብ አሁን የምንለው ወይም ደግሞ አሲሚሌሽንስ አስተሳሰብ የምንለው በሌላ አነጋገር የሽዋ ፖለቲካ አስተሳሰብ የሚባለው ማለት ነው። የሽዋ ፖለቲካ አስተሳሰብ ማለት ሌሎችን ባህል ቋንቋን አይቀበልም። ኢትዮጵያ የብዙነት አገር መሆኗን አይቀበልም። ስለዚህ አራት ክልል የተቀመጡ ባህል ቋንቋ እነሱ ወደዛ መግባት አለባቸው። እሱ ብቻ ሳይሆን በዳር ደንበር ያሉ ብሔሮችን ይፈራቸዋል። ዳር ደንበር ያሉ ብሔሮች ደግሞ በኢትዮጵያ ውስጥ የቀሩ አይደለም፣ በሌሎችም አገርም ያለናቸው። ለምሳሌ የትግርኛ ተናጋሪ በኢትዮጵያም አለ፣ በኤርትራም አለ። ኩናማም ተመሳሳይ ነው። አፋር በጅቡትም በኤርትራም በእኛም ይገኛል። ሶማሌም ተመሳሳይ ነው። ቤንሻንጉል፣ ጋምቤላው ከሱዳንና ደቡብ ሱዳንም ይገናኛሉ። ስለዚህ ይፈራቸዋል እነሱ። ስለዚህ ያን አህዳዊ አስተሳሰብ ችግሩ መፍራቱ ብቻ አይደለም፣ ከፈራቸው ልማትና ዴሞክራሲ በመስጠት ወደ መሀል ዩናይትድ ኢትዮጵያ እንዲያስቡ አይደለም የሚያደርገው። ደንበር ያሉ ህዝቦቹ በጦርነት እንዲቆዩ ነው የሚያደርጋቸው። አያምናቸውም፣ እንዲጨፈልቃቸው ይሞክራል፣ የራሱን ምስሌን እንዲልክላቸው ይፈልጋል። ከዛ በኋላ ይህን ሲሆን እነሱ ደግሞ ወደ አመፅ ነው የሚሄዱት። ኤርትራ ማምፀዋል፣ ትግራይ ማምፀዋል፣ ኦሮሞ ማምፀዋል፣ ሶማሌም። ስለዚህ እነዚህ የአመፅ ኃይላት ምን ፈጠር ማለት ነው? ህወሓትን ፈጠረ፣ ኦነግን ፈጠረ፣ ኦብነግን ፈጠረ፣ የኦጋዴን ሻዕብያ ደግሞ ኤርትራ። ያ የሆነበት ምክንያት ምንድን ነው? የአህዳዊ አስተሳሰብ እኔ ካልመሰላችሁ አትኖሩም። ስለዚህ በአሁን ደግሞ በዴሞክራሲ ዘመን ያለን እንኳን ይህ ብሔርና የተደራጁ ኃይላት ግለሰብ ራሱ መብቱ መደፍጠጥ የለበትም። ስለዚህ ሰዎቹ ዴሞክራሲ እያደገ ሲሄድ በግልም በጋራ መደራጀት ስለሚፈልጉ የብሔር ጥያቄ፣ ስለዚህ ፌዴራላዊ አስተሳሰብ ከትግራይ የመጣ ለምንድን ነው ታርጌት የሆነ ትግራይ የሚል ለመመለስ ነው። ታርጌት የሆነ ይህን አስተሳሰብ በትግል አምጥቶ በትግል 17 ዓመት ከዛ ወደ ህገ መንግስታዊ ስርዓትን ቀየሩ። ኢትዮጵያ የብሔር ብሔረሰቦች አገር ናት። የኢትዮጵያ ሉዓላ ባለቤቶች የኢትዮጵያ ብሔር ብሔረሰቦች ናቸው። እነዚህ ብሔር ብሔረሰቦች ደግሞ በራሳቸው መስተዳደር እንዲኖራቸው፣ በኢትዮጵያ ደረጃ ደግሞ በጋራ ሰልፍሩና ሸርድሩ የምንለው ማለት እንዲኖሩ። ይህንን ሁለቱ ከተሳካ የራሳቸው መስተዳደር እና በጋራ ደግሞ በኢትዮጵያ በጋራ ከሰሩ አንድ የፖለቲካ ኢኮኖሚ ማህበረሰብ እንገነባለን። ይህንን ለመገንባት ደግሞ ኢትዮጵያ ረጅም የሲቪል ዋርና ያለመፈቃቀድ ታሪክም የነበራት ናት። ረጅም ጊዜ ደግሞ አብሮ የነበሩ ህዝቦች ናቸው። ስለዚህ ያለመፈቃቀድ፣ አመፅ፣ ጭቆና የሚሉ እነሱን ለመፍታት በኢኮኖሚ ትስስር አንዲት በኢኮኖሚ የበለጸገች የብሔር ብሔረሰቦች አገር፣ ፖለቲካው አስተሳሰቡ ደግሞ ፌዴራላዊ ፖለቲካ አስተሳሰብ። አሁን ፌዴራሊዝም ኢንስትሩመንት ነው። ያ ፌዴራሊዝም ሂደው ምንድን ነው የሚፈጥረው? ፌዴራላዊ ማህበረሰቡ ነው የሚፈጥረው። ፌዴራሊዝሙ እንደ ስርዓት ነው። ያ ስርዓት ደግሞ ወዴት ይወስዳል? ፌዴራላዊ ማህበረሰብን መገንባት። ፌዴራላዊ ማህበረሰብ መገንባት ማለት ኢትዮጵያ የብዙነት ሀገር የብሔር ብሔረሰብ ሀገር ስለሆነች ጨፍልቀህ ቋንቋን ታሪኩን አጥፍተህ አይቻልም ተብሎ አንደኛ ተሞክረዋል። በቴዎሬቲካል አይደለም እየተከራከርን ያለው፣ በኢትዮጵያ ተሞክረው ከሽፈዋል።
ኃይለ ስላሴ መክሯል ዩኒቨርስ መግቢያም ራሱ አማርኛ ኤ ትገባም ተብሎ በካሪኩለምም በታሪክም በሁሉ መክሯል አልተሳካም ተማሪዎች አመጽ ነው ወለደ ወደቁ ደርግም ራሱ ግሬተር ኢትዮጵያ ተቀደም ብሎ እስከ ቀይ ባህር ኢትዮጵያ ብሎ ኢትዮጵያ ወይ ሞት ብሎ መጨረሻ ላይ ኢትዮጵያ ደርግም ካመሸንፋ አላዳ ነው ኢትዮጵያም ራሱ ኤርትራን ነጻነት እንዲመጣ አድርጓል ህዝቦች ደግሞ 17 አመት ኢሃደግ ይሄንን ታሪካው ኡነታ የኢትዮጵያ ታሪካው ኡነታን እንዲፈታ ነው ፌደራላዊ አስተሳሰብ ይዞ የመጣ ህወሓት ኢሃደግ ማለት ነው ስለዚህ በዚህ የተሸነፈ ኃይል ደግሞ አለ ለምሳሌ ፕሮፌሰር አንድሪያስ እሸቴ ምን ይላል ደርግ ሲሸነፍ አንድ ስርዓት አይደለም የወደቀ ይላል ደርግ ዝም ብሎ አንድ ስርዓት ደርግ የሚባል ስርዓት አይደለም የወደቀ ደርግ ብዙ ስርዓት ይዞ ነው የወደቀ አሃዳዊ አስተሳሰብ የብሔር ብሔረሰብ የማይቀበል ታሪክ ትረካ የጋራ አስፓይሬሽን የማይቀበል አሃዳዊ የምንለው አሁን ሪስቶሬሽንስ የምንለው አሲሚሌሽንስ የምንለው ያን ደግሞ ያ ሪስቶሬሽኑ አሲሚሌሽንስ ትልቁ መሳሪያው ምን ያረጋል በፖለቲካል ኢኮኖሚክ ሽግግር ያመጣ ምንድነው የሚያርገው ባንዲራን ስለ ባንዲራ ይዘምራል ስለ ግዛት አንድነት ይዘምራል በዛ ውስጥ ያለ ብሔር ብሔረሰቦች ግን እነሱ መብት ኑሯቸው በራሳቸው እንዲደራጁ አይፈቅድም ስለዚህ የኢትዮጵያ ናቹራል ኮንትራዲክሽንስ የኢትዮጵያ ችግር ከውጭ ነው የሚመጣ ብሎ ነው የሚያስበው ከውጭ እንዳንወረር ኢትዮጵያ የክርስቲያን ደሴት ነው ብሎ ያስባል ማለት ኢትዮጵያ ግን የሁሉም ሃይማኖቶች ማዕከል ናት ጁዳይዝም ኦርቶዶክስና ካቶሊክ ሙስሊም ቀድሞ ከገባቸው ሀገሮች ኢትዮጵያ ናት ግን ከውጭ ወረራ እንደሚመጣት የግዛት ብቻ እስከ ቀይ ባህር የሚደርስ እንደሚሆን ያስባል ስለዚህ የህወሓት ኢህአዴግ የመራው ፌደራላዊ አስተሳሰብ እና የትግራይ ህዝብን የተሸከመው የትግልና የህገ መንግስታዊ ሽግግር ይህንን የሽዋ ፖለቲካ አስተሳሰብ የቤተ መንግስት አስተሳሰብ አሁን ደግሞ ኦሮማራ ብሎ መጥቶ የነበረ አሁን ወደ አብጂ የሚመራው ኒኦር ደርግ የምንለው ማለት ኒኦር ደርግ ማለት ደርግን የሚመስል ተመልሶ የመጣ ማለት ስለዚህ ያን የትግራይ ህዝብ ካላዳከም አይሳካም ማለት ሪስቶር ነው ያደረገ ያለ ዳንኤል ክብረትም እንዳለው በደርግ የተቋረጠ ደርግ ጀምሮት የነበረ ኢህአዴግ በመምጣት የተቋረጠ የአገር ግንባታ አሃዳዊ የአገር ግንባታ ስለዚህ እየመለሱት ነው ያሉት የህወሓትን የመራው ፌደራላዊ አስተሳሰብ እሱ በማጥፋት በማጠብ ፕሬዝዳንት ኢሳያስ እንዳሉት አዲስ የሆነችው አሃዳዊት ከ83 በፊት የነበረች የብሔር ብሔረሰቦችና ዳር ደንበር ያሉ ህዝቦችን የማትቀበል ብቻ ሳይሆን ህዝቦች በቁጥር የምትመዝን ኢትዮጵያ የማፍጠር ነው አልቲሜትሊ ያን አስተሳሰብ ወዴት ነው የሚሄደው መሰለሽ የቤተ መንግስት አስተሳሰብ ይሆናልና ቤተ መንግስት የፖለቲካል ኢኮኖሚ ማዕከል ነው ይላል ሚስተርቹ አይደለም በፖለቲካ ማዕከል ከተሞች አይደለም የክልል ከተሞች አይደለም ኢትዮጵያ ትንሽ ሀብት ነው ያላት ያ ሀብት ቤተ መንግስት ብቻ እንዲፈስ ያደርጋል ስለዚህ ጠቅላይ ሚኒስትሩ አሁን ንጉስ የመሆን ፍላጎት ያለው ኃይል ይሄንን ሪሶርስ በቤተ መንግስት ያስቀምጣል የሚደግፉት ይሸልማቸዋል የማይደግፉት ይቀጣቸዋል ከዛ በኋላ ኢትዮጵያ ኢኮኖሚ በቤተ መንግስት ይሆናል በልመና የመጣ ከገብርኤል ተሰበሰበ ኢኮኖሚ በለግጀር በሆነ አሁን ምንድነው ከዚህ በፊት የማአድ የነጋሪት የሚባለው ነው የፊውዳሊዝም አሁን የገበታ የአዲስ አበባ ማዕከል አድርጎ ወደ ዳርን የሚያይ ነውና ስለዚህ የትግራይ ህዝብ ታሪካው ሁኔታው ይሄንን ይዞ ተሸክመ ይመጣ ይሄንን አሃዳውን ጸር የሆነ አስተሳሰብ ይዞ ስለመጣ ለኢትዮጵያን የሚመስል የግድ ታሪካው ምክንያት አለው የሚመታበት የትግራይ ማለት ነው ሁለተኛው ሁኔታ ደግሞ ኢሃደግ ዲጀነሬት አርጓል ሂዶ መስመስ ችግር ሲያጋጥመው ማለት ኢሃደግ የነበረውን ስፕሪትን የኢኮኖሚ የዲሞክራሲ አቅመን ያጣመጣ ከዛ ለህዝብ አመጽን ተጋለጠ ህዝብ አመጽን ሳይሆን አዲስ ትውልድ የተማረ ትውልድ ስራ ያጣ ትውልድ በወጣቶች ተደራጅቶ መጣ የኢሃደግ መዳከማት ወጣቶች ደግሞ ቀረ ፋኖ ዘርማ ምናምን የሚል መጡት ያን ሲሆን ኢሃደግን ከስር መሰረቱ አናጉት ማለት በዚህ የህዝባዊ አመጽ ሂደት የኢሃደግ አባል ድርጅት የነበረ ሶስቶቹ ህወሓትን የማጥላላት ዘመቻ ነው የህወሓት በላይነት የትግራይ በላይነት በኢኮኖሚ በፖለቲካ በሴኩሪቲ ያዙት የሚል መጣ ስለዚህ ህወሓትና ህወሓትን የተሸከመ የትግራይ ህዝብ ደም አለ ህወሓት እንደ መሪ ድርጅት ነው ምንወስደው የትግራይ ህዝብ ደግሞ በዚህኛው አለና ህወሓትን በመምታት አልቲሜትሊ የትግራይን ታሪክን የሪቨርስ የማድረግና የትግራይ ህዝብን ደግሞ ወደ አዲስ የአሃዳዊ አስተሳሰብ እንዲገባ የማድረግ ሁኔታ ታይቷል መጨረሻ ሶስቱ ድርጅቶቹ ህወሓትም ባሻጠርም ይሁን በዲሞክራሲ በመርጫ በኢሃደግ ምክር ቤት ዶክተር አብይን ወለደ ማለት ዶክተር አብይ ሲመጡ ግልጽ ነው የነበሩት ግራንድ ስትራቴጂ አላቸው ይህን ፌደራላዊ አስተሳሰብ ሪቨርስ በማድረግ
ከዛ የምኒልክ የምትመስለው የደርግና ኃይለስላሴ የምትመስለው አራት ክልል የተቀመጠችው ኢትዮጵያ የምትባል መገለጫዋን ለህዝቦች ግልጽ ያልሆነ ማለት መገለጫው ኢትዮጵያ ሲባል መገለጽ አለበት በምን ይገለጻል በብሔር መገለጽ አለበት በቋንቋ በባህል በታሪክ በባንዲራ በግዛት መገለጽ አለበት ግን እቺ ኢትዮጵያ መንፈስ ናት ሱስ ናት የሚል መጣ ያ ማለት ደግሞ ምንድነው አብስትራክት ሆኖ የመጣ ኢትዮጵያ ሌሎች ደግሞ ሊቀበሉታቸውም እንኳን 27 ዓመት ሙሉ ራሳቸው ማስተዳደር መከሩ አዲስም ሐሳብ ቢሆን ለነበራው ሁኔታ የማይመስል ከሆነ ያስቸግራልና ዶክተር አብይ ግልጽ የሆነ ግራንድ ስትራቴጂ ይዞ መጡ ግራንድ ስትራቴጂ ለማስፈጸም ደግሞ ፓርትነርስ ይዞ ነው የመጡት ፕሬዚደንት ኢሳያስ ይዞ መጡ ፕሬዚደንት ኢሳያስ ደግሞ ደጋፊ ዶክተር አብይ ሲሆን ብቻቸው አይደለም ለ20 ዓመት ሙሉ የኢትዮጵያ የህዋት ኢህአዴግ ተቀናቃኝ የነበሩ ድርጅቶች በጣም ቁጥራቸው ብዙ በኤርትራ 20 ዓመት ሙሉ የቆዩ ኦነግ ነበር ኦነግ ነበር ጉኖስ ሰባት ነበር እዛ ያል ነበር ደምሒትም ነበር እዛ ያል ነበር ድርጅት የለም ፕሬዚደንት ኢሳያስ ከዶክተር አብይ ፓርትነርሺፕ ሲፈጥሩ አንድ ታርጌት አላቸው ህዋትን ማዳከም በአፍሪካ ቀንድ ነው የፌደራል አወሳሰብ የተሸከመ የትግራይ ህዝብን ነጻነቱን የተጠበቀ ማዳከም የሚል መጣ ሲመጡ ፕሬዚደንት ኢሳያስ ብቻቸው አይደለም የሚመጡ እነዚህ ሁሉ የኢትዮጵያ ተቀናቃኝ የሚባል የማይታረቁ ኃይላት ወነግና ኦብነግን ከኢትዮጵያ መገንጠል ነው የሚያስቡ ጉንበሳህ ደግሞ ኢትዮጵያ ሀዳዊት ማድረግ አለብኝ ብሎ ነው የሚያስቡ እነዚህ ሰብስቦ ወደ ኢትዮጵያ ነው ያመጣቸው ወደ ኢትዮጵያ ሲያመጣቸው የኢትዮጵያ ሪሶርስ አዲስ አበባ ተቀምጦ ህዋትና ኢሃደግ ህዋትና አጥላልቶ ሄደ ደግሞ የትግራይ ህዝብ መሪ ድርጅት ነው ማሳጣት አሁን ህዋት ለራሱ ይታገላል ግን የትግራይ ህዝብ ለህዋት የሚደግፈውና ህዋት እንዳይዳክም የሚፈልገው መሪ ድርጅት እንዳያጣ ነው እንጂ ሌላ የተመረጠ ድርጅት ቢመጣ ያን ድርጅት የትግራይ ህዝብን የመረጠው ስለሚሆን ግን አሁን ህዋት ተዳክመው ስብቻ ሳይሆን 27 ዓመት የጨለማ ነው ሲባል ለ27 ዓመት ምክንያት የሆነ 17 ዓመት የትግል ዘመናት የትግራይ ህዝብ ብቻውን በደህነቱ ማንንም ደጋፍ ሳይኖረው 17 ዓመት ከገበሬ ተነስተው ታንክን በጥሶ ቤተ መንግስት የገባ ህዝብ ነው ስለዚህ 27 ዓመት ብቻ ሳይሆን ያጨለም ከው ያለው ብቻ ሳይሆን ደርግ ለምሳሌ በኢህአዴግ አልተሸነፈም የሚል ናሬቲቭ ይዘመጣ ስለዚህ እየመጣ ያለ ምንድናቸው ፕሬዚደንት ኢሳያስ በባድ ሚሽን ፈስ ለገጠማቸው ህዋትን መበቀል ይፈልጋሉ በዛ የነበሩ የኢትዮጵያ ተቀናቃኞች የህዋት ተቀናቃኞች ስለነበሩ ደርግ ደግሞ ተሸንፎ የነበረ ተመለሰ መጣ ፒአርፒ ሚኢሶን ያልመጣ ያለ አልቲሜትሊ እነዚህ ኃይላት በሙሉ የራሳቸው ቅራኔ እንዳላቸው ዶክተር አብይ አልተገነዘቡ ህዋትን ብቻ ኒውትራላይዝ ያድርጉልኝ ያጥፉልኝ የትግራይ ህዝብን ያዳክሙልኝ ከዛ እኔ ንጉስ ልሁን ያም የኢትዮጵያ ኮንትራዲክሽን ግን በኦነግና በጉንበት ሰባት የሚታረቅ አይደለም በኦነግ ያለ ኮንትራዲክሽን የሚታረቅ አይደለም የትግራይ ባላንሰር ነው የትግራይ ደስ የሚለው እነዚህ ኃይላት ሁሉ ሲርመሰም ባላንሰር ነው መሃል ላይ ሆኖ ነው ኮንትሮል አርጎ 27 ዓመት ሙሉ ትግራይ ኢትዮጵያን ይዞ የነቆየ ያን ስለፈጠረ ነውና አሁን ይሄን ትግራይ የፈጠረው አስተሳሰብና ህገ መንግስታዊ ስርዓት መፍረስ አለበት አሁን ወደ መጨረሻ እየደረሰ ይመስለኛል ዶክተር አብይ ናሬቲቭ ጨለማ የጨለማ ዘመን እንደነበረ ተብሎ እንትን ተብሏል የትግራይ ሰው ደግሞ የሴኩሪቲም የኢኮኖሚም ሲቪሊያኑ ዘራፍ እንደሆነ የቀንጅብ እንደሆነ በኢትዮጵያ እንዲነጠል የማድረግ ስለዚህ በዛ አስተሳሰብ እንዳይቆራ ማለት ሌሎችን እንዳይከተሉት ስብቻ ሳይሆን መሪ ድርጅቱ ደግሞ የኢትዮጵያ ዘራፍ እንደሆነና ክሪሚናል እንደሆነ አንዳንድ አብን እንዳስቀመጠው ናዚ እንደሆነ አርጎ ይመሳል የትግራይ ሰዎች ደግሞ በኢትዮጵያ ነበራቸው አስተዋጽኦ ዘራፊዎች እንደሆነ እስር ቤት እንዲገቡ የትግራይ ሰው እንዲፈናቀል መጨረሻ ላይ ባጀት እንዲቋረጥ ደርሰናል እዚህ ደርሰናል አልቲሜትሊ ምንድነው የቀረ ህገ መንግስቱ ተቀዶ መጣል አለበት የመጨረሻ ነው አሁን ይሄን ለውጥ የዶክተር አብይ የመጨረሻ ግቡ የሚመታ አሁን ህገ መንግስቱ እንዳይሆን እንዳይሰራ አድርጎታል ማለት በተግባር ዲፋክቶ የለም ህገ መንግስቱ በተግባር የለም በወረቀት ላይ ወይም ደግሞ በአስተሳሰብ ላይ አለ መጨረሻ ላይ ግን የቀራቸው የሚመስለኝ ትግራይን በኢኮኖሚ አግደዋል ከውጭ እንዳትገናኝም የተቻለቸው ሁሉ አድርጓል ጋዜጠኞች ለምሳሌ እንዳይመጡ ወደ ትግራይ ምርጫም ከልክለዋል ስለዚህ መጨረሻ ይሄንን ትግራይ ያመጣቸው ህገ መንግስት መጨረሻ ላይ መቀደድ አለበት ተቀዶ አዲስ ስርዓት ነው ኢትዮጵያም የሚመስለው ስርዓት እሱን የቀራቸው ይመስለኛል በቅርብ ወራትም የሚያረጉትም ጠብቀው ማለት ግን ህገ መንግስቱና የፌደራሊዝም ስርዓቱ የህዝቦችን ተጠቃሚነት ካረጋገጠ ባለፉት 27 አመታት ለምንድን ነው የህገ መንግስቱና የፌደራሊዝም ስርዓቱ ጥሰት ከትግራይ ክልል ብቻ የሚሰማው ሌሎች ክልሎች ለምንድን ነው እዚህ ላይ ድምጻቸው የማይሰማው አሁን ከሁለት ምክንያቶች አስቀምጠናል ትግራይ ለምን እንደሚጣላና ፌደራላዊ ስርዓቱ ለምን እንደሚከራከር ሌሎች ደግሞ ለምን ሊያጠቁት እንደሚፈልጉት የትግራይና
አሁን ያለው መሪ ድርጅት ህወሓት እሱ ብቻ ሳይሆን የትግራይ የራስን እድል በራስ መወሰን የሚደግፍ ፖለቲካ ድርጅቶች አሉ በትግራይ በሳሳይ ወያነ ባይተና ወናትነና ሌሎች እነሱም ራስዎን ሊጠቅ እንደሚደረጉት ምክንያቱም እነዚህ ትግራይን ዲፈንድ የሚያደርግ ምሁርም ይሁን ሀፍታምም ይሁን ግለሰብም ይሁን ሁሉ መፈተሽ አለበት ላይክ በዚህ ቅርብ ጊዜ እንደሰማ ነው ስለዚህ የኢትዮጵያ እንዳልኩሽ የአህዳው ስርዓት ከእንግዲህ በኋላ ወደ ኢትዮጵያ ተመልሶ አይመጣም በእኔ አመለካከት የሚያርገው ነገር ቢኖር ምንድነው የኢትዮጵያን ፍጻሜን ያቃላጥፋል መፍረስዋን ያቃላጥፋል መፍረስዋ ደግሞ በተግባር የታየ መስለኛል ለምሳሌ አሁን የመጨረሻ ኢትዮጵያ የምትባል ግዛት አለች ነው እንጂ ለምሳሌ ህግና ስርዓት የለም ማለት መንግስት ዲፋይንስ እናደርግ ለምሳሌ መንግስት አንድ የሚገለጽበት ህግና ስርዓትን ማክበር በኢትዮጵያ የለም ሰው በየቀኑ ይገደላል እሱ ብቻ ሳይሆን ጀነራል ቺፍ ስታፍን የሚገደልባት ዜጎች የሚፈናቀልባት ዶክተር አብይ አሁን የሚጨንቃቸው አመጹ አዲስ አበባ እንዳይደርስ ነው እንጂ ኢትዮጵያ ሌላው አመጽ ቢኖር ለሳቸው ግዳቸው አይደለም እንዲያውም ተረጋግቶ ቤተ መንግስት ሊቀሉ ያስዊ ይመስለኛል ክንያቱ ገበሬው አንበጣ ላይ ለመታገል ለተቀን ሲሰራ ሳቸው ግን እንጠጦ የህፃናትን እንት ነው ሲያስከረክሩ ያየናቸው እሱ ብቻ ሳይሆን አንበጣን እንዴት አፕሪሼት እንዳደረጉ አይተናል ስለዚህ ምንድነው ህግና ስርዓት የሚያከብር መንግስት የለንም አንድ በተግባር የፈረሰችበት ምክንያት ሁለተኛ ዜጎች የኢትዮጵያ ነገ ምን እንደምትሆን አይገምቱም ኢትዮጵያ አሁን ነገ ትቀጥላለች አትቀጥልም ትፈርሳለች የሚል ነው ዶሚናንት መጥቶ ያለው ምክንያቱ ህግ ከሌለ ስርዓት ከሌለ እሱ ብቻ ሳይሆን ወጣቶቹ ወደ ተደራጀ የአርምድ ስራግል እነዛ ነቀሮ ሌሎች ነበር መንገድን ይዘጋሉ ግብርን ያስገብራሉ ግብር የሚያስገብር መንግስት ነው ስርዓትና ህግ የሚያከብር አንድ መንግስት መሆን አለበት በፌደራሊዝም ሁለት መንግስታት የክልል መንግስታትና የፌደራል መንግስት አሁን ይሄንን ሲያከብራልና ይሁን ከትግራይ ውጪ ያለው ህግና ስርዓትን ያከብሩም ማን እንደሚመጥቶ እንደሚያስራቸውና እንደሚፈታቸው ማይታወቅም ሚዲያም ይታፈናል ተቋም ድርጅቶችም ይታሰራሉ እነዚህ ሁሉ ስታይ ፋንክሽናል ፌል ያደረገ ስቴት ነው ያለው የኢኮኖሚ ፖሊሲው የኢትዮጵያ አሁን ወደ አራተኛ አመታችን ነው በአመጽ ከቀጠልን መሰለኝ ወደ አምስት አመት እየተጠጋን ነው ይሄንን በስንት እርዳታና ኢንቨስትመንት እርዳታ ኢንቨስትመንት እና ብድር የመጣ ኢኮኖሚ አሁን ቤተ መንግስት የሚሰራበት ነው ቤተ መንግስት ብቻ የሚሰራበት ለኢትዮጵያ ዜጋ የማይደርስ ነው ይሄንን የአፍሪካ መሪዎች ምን ይባላሉ ፕሪዳተሪ ሪጅምስ ነው ፕሪዳተሪ ማለት ትንሽ ሀፍታለች በእርዳታም በሌላም በመራም የተሰበሰችው እሷን መሪዎችን ብቻ ይበሉታል ሌላው ዜጋ አይጠቀም አልቲሜት ለምንድን ነው የሚሆነው እነሱ የሀገር የተቀረጨ በብድርም በሌሎች ነው የመጣ እየዘረፉ ወደ ግላቸው ያስቀምጣሉ ይህንን ዘርፎ ደግሞ አገርን ያተራምሰው ወደ ውጭም ወደ ሌሎችም ይሸሻሉ የህዝቡ አመፅን ምክንያት ይሆናሉ አሁን በተግባር እያየ ነው ያለ ነው ይህን ነው እንደዚህ አይነት መሪዎች ደግሞ መጀመሪያ ወደ ህዝብ ሲመጡ በጣም ፖፑላር ነው የሚሆኑት ከህዝብ ጋር ይውላሉ እነሱ ህዝብን ያደንቃሉ ብልጽግና ይመጣል ፍትህ ይመጣል ብሎ ነው የሚናገሩት ቀስ በቀስ ግን እየተነጠሩ ቤተ መንግስት በአደገኛ አጥር የሚኖሩ መንግስታት ናቸው የሚሆኑት ከህዝባቸው ተነጥሎ የሚኖሩ ስለዚህ ይህንን ስናየው ሌሎች የኢትዮጵያ ብሔር ብሔረሰቦች ከትግራይ ውጪ ሌላው በጎን እየተመለከተ ለዶክተር አብይ በጥንቃቄ ያዛቸው አይመስለኝም ለዶክተር አብይና ለፕሬዝዳንት ኢሳያስ በጥንቃቄ የተያዙ አይመስለኝም በቃ ጥሩ እንደሆነ ኖቤል እንደተሸለሙ አዲስ ለውጥ እንደሚመጣ የአፍሪካ ቀንድ ብልጽግና እንደሚሆን ነው የተቀበለው ህዝብ ማለት ከታሪኩ አልተማረም ፕሮፌሰር መስም በተደጋጋሚ እንደሚሉት የኢትዮጵያ ህዝብ ከታሪኩ አይማርም ይላል ያደፍጣል ይቀየማል ግን በየግሉ ነው የሚቀየመው እና የሚያደፍጠው ተደራጅቶ አይታገልም መጨረሻ ላይ ተሸክመ ያስገባው ወደ ቤተ መንግስት ያስገባ መንግስት እሱ ህዝብን ጠልቶ ከህዝብ ተጋጭቶ መጨረሻ እንደገና በአመጽ ይገለብጣል ነው ታሪኩ ቪሸስ ሰርክል ነው እንደዚህ ይላል እና ኦሮሚያ ለምሳሌ ይሁሉ ድርጅቶች መጥተው የኦሮሚያ ከ50 አመት በላይ ነው የታገለ በ1973 በፈረንጆች ነው ትግል የጀመረ ይሁሉ ታግሎ ቤተ መንግስት ገብቶ የኦሮሞ ተራነተ ብሎ መጨረሻ ላይ ግን ኦሮሚያ የምናየው ነው ይሆን ማለት ለስርዓቱ በአህዳውና በፌደራሊስት ያለው ነው ኢትዮጵያ ስርዓት ፌደራሊስቶቹ ተጠንቀቆ ወይም ደግሞ ብሔርተኛ ኃይሎች ተጠንቀቆ ካልያዙት ኢትዮጵያ የብሔርተኛ ኃይሎች ናት የአህዳው ልትሆናት ይችላል አህዳዊ እንደ የዴሞክራሲ መብት ነው መሳተፍ ያለበት እንጂ እንደ ዋነኛው ኃይልና ገዢ ኃይል ሆኖ በኢትዮጵያ ሊኖር አይችልም ምክንያቱም ለአህዳው የሚመች ኢትዮጵያ ስለሌለች የብሔርተኛ የፌደራሊስት ኃይል ናት ኢትዮጵያ ፌደራሊስቶች ግን በቤተ መንግስት የሚገባ ሰው በደንብ ተጠንቅቆ ስላልያዙት ይመስለኛል የትግራይ ህዝብ ለምሳሌ መጀመሪያ ተቀብሏቸው ነው ጥሩ ስፒች ስላደረጉ
ማትግራይ ሞተር ነው ብሎ ምንም የትግራይ ታሪክ ነው የነገሩን ኡነታ ነው የተናገሩት በትግራይ በኢትዮጵያ ያለው ታሪክ ነው የነገሩን ግን ጥሩ ነው አዲስ ጅምር ያመጣል ብሎ ግን ከትግራይ ወጥቶ ወደ አማራ ክልል ከሄዱ ግን ወደ የጨለማ ዘመን ይዞ ነው የመጡት ስለዚህ ትግራይ ሰው ከእንግዲህ በኋላ ነጻነታችን በራሳችን እንከላከል ብሎ ሁለት አመት ሙሉ በሚገርም ማለት የውጭ ደጋፊዎች አሉ አሜሪካና ምዕራባውያን የአረብ ሀገሮች ብር የሚሰጡ የጂሲሲ ካንትሪ የሚባሉ ፕሬዚደንት ኢሳያስ የአማራ ኤሊቶቹም ዶክተር አብይ እና ይህ ሁሉ ጫና ተቋቁሞ ዩናይትድ ሆኖ ዲስፕሊን ሆኖ መሪ ድርጅቱም እንዲመራው አድርጎ መጨረሻ ላይ ትግራይ ዲተረንስ ቀይሮታል ባላንስ ኦፍ ፓወር አሁን ቀይሯል አሁን የአፍሪካ የኢትዮጵያ ባላንስ ኦፍ ፓወር በትግራይና በአብይ የሚል ነው የሚሆነው ስለዚህ ትግራይ ነው የትግራይ መንገድ ነው አሁን ቢያንስ ለኢትዮጵያ እንዳትወርቅ እየተከላከለ ያለ ሌሎቹ ለምሳሌ በጥንቃቄ ስላል ያዙት ይሁሉ የሞተበት ህዝብን አስረከቡት መሪዎች ታሰሩ ድርጅቶቹን እንደማይንቀሳቀስ ሆኑ አድራጅቶ ህዝባቸው መምራት አልቻሉም የኦብነግም የትናንትና እንደሰማነው ሰላማዊ ሰልፍ ወጥተው መሪዎቹ እየተሳሰሩ እንደሆነ የኦነግም ተመሳሳይ ነው ሌሎች ድርጅቶቹም እንዲፈርሱ እንዲ መጨረሻ ላይ ህዝቡ አመጸዋል ግን የሚመራው የሚያደራጀው ኃይል ግን የለም ስለዚህ ምንድነው የሚሆነ ግንኙነቱ ፌደራል መንግስት አዲስ አብይ ቡድን አራት ኪሎ ይቀመጣል ሌሎች ህዝቦቹ እዛ ይርመሰመሳሉ እነሱ ሲያመጹ ደግሞ መከላከያን ሊኮር ይጨፈልቃቸዋል የሚያታግላቸው ሲያሉ አንገቨርነብል የሆነ ስቴት ይፈጠራል እንደ ሶማሊያ መንግስት በቤተ መንግስት አለ መንግስት የሚባል ራሱን ክሌም የሚያርግ አገሩን ግን ኢፌክቲቭ ፖለቲካል ኮንትሮል የለውም ሴኩሪቲ ኮንትሮል የለውም ኢኮኖሚ ፖሊሲም ለዜጎች ልማት አያመጣም እሱ ብቻ ሳይሆን የዶክተር አብይ ለየት የማል ይሁሉ ዓለም ሙሉ ያንጨበጨበላቸው አሁን ሁሉም ነው ያፈርባቸው ማታሁን ወደ የውጭም ሪሰርቸሮች ወደዚህ ሲመጡ ስንጠይቃቸው ይሁሉ ፕራይዝ አርጎ ተአምር ነው ሪፈር ሞር ነው የአፍሪካን ወጣቱ ለውጥን የሚያመጣ ብለው የተናገሩት አሁን ስለሳቸው ሁሉ መናገር አይፈልጉም ስንት አመት የተገነባ ሀገር በሁለት አመት ይሄን ፍርክስክስ ወጥቶ ይፈርሳል ወይ አይፈርስም የሚል ዲስኮርስ ይዘን ያለ ነው ስለዚህ ይሄንን ስታይ እነዛ ፖለቲካ ድርጅቶች ከታሪክ አለመመራቸው ነው ስለዚህ የከፋ ያደረገው ሲመስለኛል አሁን እነዛ ስንት አመት ትግል የመሩ ድርጅቶች አዲስ አበባ ተቀምጠው መሪዎችም ሲታሰሩ ድርጅቶች ሲበተኑ ኢህአደግም ራስ የፈረሰበት ህወሓት ገብቶ ቢሆን ኖሮ የትግራይ ህዝብ መሪ ድርጅት ያጣ ነበር ወይ ማለት አዲስ ድርጅቶች እስከሚደርስ ድረስ ትግሉ ይኳላሽ ነበር ማለት ነው ህወሓትም የትግራይ ህዝብም ህወሓት እንዳይደመር ነው የተጠነቀቀ ህወሓትም አልተደመረም የህዝብ ደግሞ አዳጅቶ መጥቶ ነው በአብይና በህወሓት የሚል የመጣና መሪ ድርጅቶች ስለጠፉ ወደ ግለሰብ አድረጃጅ ስለተቀየር ነው ይሁሉ ነገር የተፈጠረ ለማለት አሁን ላይ በሁለቱም መንግስታት በኩል በትግራይ እና በፌደራል መንግስታት በኩል ህጋዊ እንዳልሆን ነው ሁለቱም የሚገልጹት እና የትግራይ ክልል መንግስትም አሁን በስልጣን ላይ ያለው ኃይል ህጋዊነቱ አብቅቷል የህዝቡ ውክልና የለውም የሚል መግለጫ እየሰጠ ይገኛል የፌደራል መንግስትም እንደዚሁ የትግራይ ክልል መንግስት ህጋዊ አይደለም ይያለ ይገኛል ይሄንን ምን ማለት ነው